ጥሩምባ ስለሆነ አንቺ አከማሽም ና ጥሩምባ ደለው አንቺ ሰው ሁሉ ይጣላሽ ለዚህ ነው እኔ ሰው አይጣላኝም እኔ እኮ ሰው ጣለሽ ብለሽ የሰደብሽኝ ውሸት የተናገርሽው ምንድነው መልካም ላይቭ ላይ ሄደሽ አውቂኝ ያልደረሰኝ ብለሽ ውሸት ከዛ በኋላ ሲከፈለሽ ምላሽ አልተከፈልሽ ተከፈለኝ ብለሽ ገንዘቤ ጠፋ ልጄ ወሰደችብኝ ልጅሽ የዩቲዩበር ሁሉም ዩቲዩበሮች ሲመጡ ካረብ ሀገር ምናምን ኤፖርት እየሄደች እየተቀበለቻቸው ያ ኑኑ ግቡ ግቡ የምትለው ስታይሏ ነው። ከዛ እዚህ አንድ ወጥቆላታ ስልጣን ሁሉ ስላለች ምናምን እንደዛ አይነት ነገር እኛ አይመቸኝም። ይሄ ገንዘብ የሰጠውትን ደግሞ ይሄው እንትልከልሻለሁ ቅድስ አይተሻል አይደለ? ዛሬ ወር ነው የተከፈለች 340 ምናምን ዶላር። አዎ አይቻለሁ። እና ሆነ አድራዬ መልካም ስራ ነው እንደዚህ መፈላሽ ሳይሆን እንገናፊ ነው መጣለች። አያችሁ ያንኑ ሁሉ ውሸት ትችዬ ነው ምን እንደማደርግ አራም ነገር ስለማልወድ ግን ለሰው ልጅ ወጥቼ መሳደብ አልፈለኩም። አላህ ይሰራል። ለሰው የሚሰጥ እኮ ነው። ስንት ሺህ ብር ነው? ኦል ቱጌዘር 30 ሺህ ብር። አ? 70 ታል 70 ሺህ ብር። እሺ። ለምን ይላክ? ገኑ ለራሴን ሰጠ ሁለት ጊዜ ላከልኝ ለራሴ ብሎ ስለምሰጥ ብሎ እንዳንተ ይላከው። አዳላም ለሰው የሚሰጥ ተከፈለ። እሷ በኋላ ልጅ ወሰደችብኝ አለች። ልጄ ወሰደችብኝ ልጄ ሰረቀችብኝ ብላ መታሰር። እናንተ ውሸት ልታወራ እኮ ነው። ልካይ ምን አገባኝ ለእኔ ነው አል ለአንቺ ለምንድን ነው መልከው? ማነሽ አንቺ? ረዳ ነው ለሰው ነው። ኦኬ አሁን አንተ አድራ አንድ ያዳምጠኝ አሁን አንተ ብር 70,000 ብር አለኝ እሷ ጋር ለሚስኪኖች ለድሃዎች የሚረዳ ራሷ በልተዋለች እያልኩ ነው። አይዋ ለራሴ ነው ላከልኝ ስሙን መጠበቅ አለበት። አድራ ስሙን መጠበቅ አለበት። እኔ ላውራ በጣም አከብርሻለሁ። በአንቺ እንኳን ያላነጋገርኩት በክብረት እኔ 3000 ብር ለአንቺ ይሰጥ የሰጠሁትን 600 ብር የሰጠችሽ አየሽው? ገንዬ ማለት ነው። አንድ ጥያቄ ልጠይቅሽ። አንቺ በዚህ በአስር ሰው ውስጥ ሰጥቶሽ ይሄን ቻናል ነገ ጧት ቻናሉ ሌላ ሰው ወስዶት ቢሆን ቻናሉ የሆነ ማደጋ ላይ ቢሆን ወንድሜ ይቀበላል ሊስጠኝ በእናንተ ፊት እኔ ለወንድሜ እሰጣለሁ ለማንም አልሰጥም ማለት ነው። ችግር የለም ቻናልሽ ይሰጥሻል፣ ወላሂ ይሰጥሻል። እሱ እንደዚህ አይነት ጣጣ መግባት አይፈልግም። እኔ ብቻ በኋላ እንዳውወቀስ ነው ምንም አትወቀስም። ያንን ገንዘብ የበላሽው የነዛ አሮጊቶች የነዛ ልጆች የሆነውን አላህ ይፈድብሽ። ደግሞ አያልፍልሽ እኔ አልፈልገውም። እንደገና ሰጣለሁ ሌላ ሰው እንዲሰጥ ማለሽ ቢኮዝ ቢጠፋብሽ እንደዛ ይቻላል። አማከርከኝ ቁጥርህን ስትከት እኮ የቁጥርህ መጣ ስለ ሀይ ዝም ብለው እየፈተሱ ነው ነው ያልኩኝ። ነው ይጠፋብሽ ሰላም ሰላም፣ ውድ አብሪኮ ቤተሰቦች እንደምን አላችሁ? እንኳን ለዚች ቀን በሰላም አደረሳችሁ። ምክንያቱም
ብዙ እህት ወንድሞቻችን ለዚች ቀን ያልደረሱ አሉ እና በዚች ሰዓት ማለት ነው። ፈጣሪ የተመሰገነ ይሁን እኛ እዚህ ደርሰናል። ዛሬ እንግዲህ ከመግቢያ እንዳሰማኋችሁ የመጣሁበት አንድ ጉዳይ አለ። እሱ ጉዳይ ምንድን ነው? እኔ ያለ ምክንያት አይደለም የመጣሁት፣ በምክንያት ነው የመጣሁት። ምክንያቱ ምንድን ነው? ሀና እንግዲህ ከመግቢያው ላይ እንደሰማችሁት ሀና እኔን ስም ጥሩ ማለት ሀናን አግኝቼ ተቀብዬ አብረን እስከነበርንበት ሰዓት በጣም እግዚአብሔር በሚያውቀው በጣም በጥሩ ሁኔታ በመልካም ነገሮች እንግዲህ ስናግዛት ነው የነበረን። መጀመሪያ እኔ ባገኛትም ከዛ በኋላ እንግዲህ የኛ ግሩፕ ሙሉ ግሩፕ እንግዲህ ለእሷ ማያስብ አልነበረም። ሆኖም ግን እንግዲህ ያያችሁትን ነው መጨረሻ ላይ የኔን ስም በማጥፋት የሁላችንም በመሳደብ ቲክቶክ አጥፍታል በሚል ነው እንግዲህ የተለያየን ማለት ነው። እውነትና ሰማይ እየቆየ ይጠራል ይላል የሀገራችን ሰው ሲተርት ማለት ነው። ዛሬ በእርግጥ አሁን አንተ ሌላ ስራ የለም ስለዚህ ልታወራን የምትመጣ የምትሉ ሰዎች ልትኖሩ ትችላላችሁ። አሁንም እውነቱን ማወቅ እንዳለባችሁ ነው። ከኛ ተለያይታ እንግዲህ ከሀድራ ጋር ነው እንግዲህ ሀድራ ፋውንዴሽን ነው እንግዲህ አብራ ተቀላቅላ ስትሰራ የነበረ እንደሰማችሁት፣ አሁንም ትሰሙታላችሁ። ቀጣይ ቪዲዮ አለ ማለት ነው። ሀድራ ለሀና በተለያየ መንገድ በጣም ጥሩ አገዛ ሲያደርግላት ነበረ፣ ሲረዳት ነበረ፣ የቤት ክራይ ሲከፍልላት ነበረ፣ በጣም ብዙ ነገሮችን ሳፖርት ሲያረጋት ነበረ፣ ከኛ ጋር ከተለያየች በኋላ ማለት ነው። ዞሮ ዞሮ አሁን ደግሞ ያው እሱን ስሙን የማጥፋት ደረጃ ላይ ደርሳለች ማለት ነው። ጭራሽ አድራ እሷን ከማገዝ አልፎ ተርፎ ደግሞ ሌሎች ልጆችን እንድታግዝ ብላ ሲልክላት የነበረውን ገንዘብ ለራሷ ስትበላ እንደነበረ በግልጽ ተናግሯል ማለት ነው። ስለዚህ ምንድን ነው እኔ እዚህ ጋር መናገር የምፈልገው ለሀና ማለት ነው፣ አንደኛ ፈጣሪ ለአንቺ ያልፈቀደውን ገንዘብ ለሰው ስጭ የተባልሽውን ገንዘብ መንካት ኃጢአት ነው። በእኛ ሃይማኖትም በየትኛውም ሃይማኖትም የሰው ገንዘብ የሰው ሀቅ የሰው ላብ የሰው ነው። ሀድራም እንግዲህ ከኛ ጋር ተለያይታ ስለ እሷ መልስ ስንሰጥበት በነበረ ሰዓት ማለት ነው፣ ሀድራም ያው እንግዲህ ስለኛ የሰራው ቪዲዮ ነበረ ባለማወቅ ማለት ነው። የሰው ልጅ በእርግጥ ሲደርስበት ነው የሚያውቀው። አሁን ግን ያው ላይቭ ላይ እንግዲህ ተገናኝተው ሲቀውጡት ነበረ ማለት ነው። ስድብ ሴትየዋ ከሰው ጋር የመስማማት እንትን የላትም፣ የመግባባት ብቃቱ የላትም፣ ጥሩ ጸባይ የላትም። አሁንም ምነግርሽ ሀና ጸባይሽን ማስተካከል አለብሽ። ጸባይ ከሌለሽ ሶሻል ሚዲያ ላይ መስራት እኔ እንጃ ድንጋ ላይ ውሃ እንደማፍሰስ ነው የምነግርሽ ማለት ነው። እንግዲህ እሱ እንደተናገረው በጣም ብዙ ብር ልኮላታል። ለእሷ ለአንቺ እኔ ያክል አስቀሬና እኔ ያክል ለደከሙ እናቶች ስጭኒ። ለምሳሌ ማማቲውን ታቋታላችሁ። በጣም ጥሩ እናት ናት፣ መካሪ ናት። ለእሷ እንግዲህ 3000 ብር ስጪ ብሎ ሲሰጣት 600 ብር ነው እንግዲህ የሰጠቻት ማለት ነው። ማለት ለምሳሌ ከእኛም እኮ የወሰደችው ብር አለ። ለምሳሌ ከእኔ በብድር ሳይሆን ያው ጀስት እሷ ምንም ሳትይዝ ነው እንግዲህ ከዱባይ የመጣችው። በጣም ብዙ መልካም እህት ወንድሞቻችን ሳፖርት አድርገዋ ታዋተውላት ምናምን ነው ወደ ሀገር የገባችው እና ስትመጣ ምንም 0 ሳንቲም የላ ትራንስፖርት አዋጡላት መጣች። በዛን ሰዓት እኛም ያው እኔም ስራ ስለነበረ ባለን ትራንስፖርት እንችላታለን፣ እናግዛታለን። እኔ እንኳን በሳንቲም ማለት 100 200 400 300 እያልኩ የቀን ሰጣት ነበር እንጂ በብድር መልክ አይደለም ስሰጣት ነበር። ምክንያቱም በዛን ሰዓት እኔ ስራ ነበረኝ፣ ጥሩ ይከፈለኝ ነበረ። ጀስት አይጎልም። ግን ለምሳሌ አሁን ከኛ ጋር አሁን ሚጣ ለምሳሌ ሚጣ 2000 ብር ሰጣታለች። 2000 ብር ሰጣት አልመልስም ነው ያለች።
ሴትዮዋ ምክንያት ተፈልጋለች። ለተለያየ ሰው ስጭ ተብላ የተላከላትን 70 ሺህ ብር ለራሷ ነው ቅርጥም ያደረገችው። ለምሳሌ ታስታውሱ እንደሆነ እሷ ቪዲዮ ሰርታ የሆነች ቅጠል የምትለቅም ሴትዮ ለእሷ ገንዘብ ስጭ ተብላ ብዙ ብር ቢላክላት ትንሽ ሰታ ለራሷ ነው ያደረገችው። አሁን ይቺ ማማ የምትባል እናታችን እንግዲህ አስቡት፣ ታማ ኩላሊቷን ታማ ብዙ እንረዳ ሲገባ የእሷ ለእሷ የተላከውን ገንዘብ መብላት ማለት ይሄ እግዚአብሔርም አይወደውም ሰውም አይወደውም። ሲጀመር ይሄ ከግፍም በላይ ነው። እና ምንድን ነው የሰው ገንዘብ እየበሉ ሰውን የሰውን ስም ማጥፋት ምን አይነት ጭካኔ ነው? እኔ በቃ ጸበል ግቢ የምልበት ምክንያት ስላለ ነው። ሁሌ ጸበል ግቢ የምልሽ ማለት ነው ሀና። ለ600 ብር ቪዲዮ ሰርታ ነው የሰጠቻት። እኔ ማማን ጠይቂያታለሁ፣ እንዴት ውጭ ሀገር ሆኖ 600 ብር ብቻ እንዴት ይልክላታል የሚል ጥያቄ ስጠይቅ፣ እንግዲህ እግዚአብሔር ነው የሚያውቅ ነው ፈጣሪ አላ ያውቃል ነው ያለችኝ በሰዓቱ። እንግዲህ እኔ ላስተላልፍ የፈለግኩት መልእክት ምንድን ነው፣ በዚህ ሰዓት ጥሩ ነገር ሰርተሽ የሰው ልጅ ጥሩ ነገር ሰርቶ መመስገን ሲገባው ስሙን መጨረሻ ላይ ስሙን እንዴት ይጠፋል? እሷ እንዴት ስም ታጠፋለች? አሁንም ማለት ፕራንክ ነው እያለች የእሱን ስም በማጥፋት ፕራንክ ነው ማለት ጥሩ አይደለም። ለእሱ ቻናል ያግዛታል፣ ሳፖርት ያደርጋታል አይደለ? ጸባዩዋ በጣም በጣም አስቸጋሪ ነውና ወታም በጣም መሳደብ ነው ሌላ እንደው ምንም የሚመክራት እኔ በቃ በትክክል ሴትዮዋ ጸበል ነው የሚገባት፣ ጸበል ነው መሄድ መቻል ያለባት። መጀመሪያም ተናግሬያለሁ ማለት ነው። እንግዲህ ሀድራም በዚሁ አጋጣሚ እኔ በደንብ ያወቅኩህ ዛሬ ላይቭ ላይ አይቼህ ስለ አንተ ሰዎች ሲያወሩ ነው። በእርግጥ ከዛ በፊትም ስለ ስምህ ሲያወሩ ሰማለው፣ ነገር ግን የበለጠ ደግሞ እውነት እንደሆነ ያመንኩኝ ዛሬ ባየሁት ላይቭ ላይ ባደረጋችሁት ንግግር ነው ማለት ነው። ሀድራ በጣም ጥሩ ልጅ ነው፣ በጣም መልካም ልጅ ነው። ግን እሷ እውነት የሰው ሀቅ መብላት ጥሩ አይደለም፣ እውነታው ትወጣለች። አየሽ፣ ዛሬ እውነታው ወጣ። ትላንት እኔን አብርሃም እንደዚህ አድርጎኛል፣ ጉግል አካውንቴን ወስዶኛል፣ ሊቀይርብኝ ነው ፓስዋርዱን ሊቀይርብኝ እምቢ ብሎት ሲሞክረው ምናምን ብለሻል። አየሽ፣ በዛን ሰዓት እኔ ጋር መጥተው ልጆች አንተ እንዴት እንደዚህ ታረጋለህ፣ አንቺ ጋርም ራሱ መጥተው ይህ ሌባ አልሳካለት ሲል ነው እንደዚህ ያደረገ ምናምን ላሉ ልጆች ራሱ እውነታው ይሄ እንደሆነ እንዲያውቁ እፈልጋለሁ። ከዛ በተጨማሪ የውሸቷ ውሸት እንግዲህ በየላይቡ ስትገባ እንግዲህ ዶላሩ አልቆጠረልኝም፣ ፒኑ አልመጣም፣ ገና ነው ገንዘብ አልተከፈለኝም እያለች ነው የምታወራ። እንደዛ እያልሽ ማውራት መቻል የለብሽም። ሀቅ ሀቁን ግልጽ ግልጹን ብታወሪ ያንቺን ገንዘብ ለአንቺ የመጣውን ገንዘብ ማንም ስጭኝ አይልሽም፣ ማንም አይወስድብሽም። ዩቲዩበሮች ብዙ ጊዜ ገንዘብ ሲቀበሉ መናገር አይፈልጉም። እንደዛ ማድረግ የለብሽም። አንቺ የመጀመሪያ ክፍያ ሲከፍልሽ በእናንተ ውጤት እግዚአብሔር ይስጣችሁ ተመልካቾች፣ በእናንተ ውጤት ተከፍሎኛል አመሰግናለሁ ብለሽ ነው እንትን ማለት ያለብሽ። እንግዲህ እኔንም በዛን ሰዓት አንተ ቲክቶኬን ደልተሃል፣ ብዙ በጣም ብዙ ነገር አፍሽ በጣም በሚዘገንን ከአንዲት ኢትዮጵያዊ እናት የማይጠበቅ ቃላቶችን እየተናገርሽ ነው የሰደብሽኝ። እንግዲህ እኔ በሰዓቱ በእርግጥ ዝም ብላ የተቀረጸችውን ስለ ፖስትኩ ነው እንጂ ከዛ በላይ በጣም ብዙ ነገር ነው እንግዲህ አንቺ እኔን የሰደብሽኝ። ፈጣሪ ደግሞ እውነት አለ። እውነት እኔ አሁን የአንቺ ጉድ ስለወጣ አይደለም እኔ ቪዲዮ የሰራሁት። በዛን ሰዓት አንቺ እኔን ስም ስታጠፊ የነበሩ ልጆች እኔ ጋር መጥተው እንዴት እንደዚህ ታደርጋለህ፣ በውስጡላ ብዙ ነገር ብለውኛል። እንዴት እንደዚህ ታደርጋለህ፣ እንዴት ፒን የእሷን ቻናል ለመቀየር ትሞክራለህ ላሉኝ ልጆች መልስ እንዲሆን ብዬ ነው ዛሬ የመጣሁት። ከዛ በተጨማሪ ደግሞ ሌሎች ልጆችም
ከዚህ እንድትማሩ በተለይ ከኔና ከሀድራ እንድትማሩ ትምህርት ይሆናችኋል። የሰው ሀቅ መንካት ጥሩ አይደለም፣ ነገ እውነት ትወጣለች። አንቺ ግን ሶሻል ሚዲያ ላይ ስትሰሪ በእንደዚህ አይነት ሁኔታ መስራት የለብሽም ብዬ አስባለሁ። በጣም ባለጌ ነሽ፣ በጣም ነው የምትሳደቢው። አሁንም እደግመዋለሁ፣ ብልግና ቃል እያወጣሽ ትሳደቢያለሽ። ባለጌ ነሽ። ባለጌ ነሽ ማለት ስድብ አይደለም፣ ብልግናም ነው በቃ። ስለዚህ እኔ ሀድራን በነገራችሁ ላይ ይቅርታ ማለት እፈልጋለሁ። ሀድራን ይቅርታ ማለት የምፈልገው ምንድን ነው፣ በጣም አከብራለሁ። ሬስፔክት። ዛሬ ገብተህ ስትናገረው የነበረው ነገር ገብቶኛል። እኔ ሀድራን በጣም እንትን ስለው የነበረ ለምንድን ነው፣ መጀመሪያ አካባቢ የሆነ ከእሷ ጋር እንደተገናኙ በቃ በእሱ ሚዲያ ላይ የሆነ ስለኛ ግሩፕ ማስፈራሪያ ምናምን እንደዚህ ማስጠንቀቂያ ሲልክብን እንዴት እንደዚህ ምን አይነት እንትን ነው ምናምን ብዬ የሆነ በቃ ቀሽም የሆነ አስተሳሰብ ሳስብ ነበረ። ነገር ግን አሁን ማለት በዛን ሰዓት የእሷ ባህሪ ስላልገባህ የእሷ ጸባይ ስላልገባህ ነው። እኔ ይህንን ቀን ስጠብቀው ነበረ። እኔ የምጠብቀው ለምንድን ነው ህዝብ ሰው እውነቱን እንዲያውቀው ነው። በቃ ሀቁን ሰው እንዲያውቀው ስለምፈልግ ነው። ደግሞ አብራ እንደማትቀጥል እኔ ከአንደበቴ እንደዚህ እየተናገርኩ ነበረ። አሁን ነገ ትጣላሃለች፣ ለራስህ ጥንቃቄ ብታደርግ ነው ስል የነበረ እና በዚሁ አጋጣሚ ሬስፔክት በጣም አከብራለሁ ሀድራ። ግን አሁን በእሷ እኔ በዚሁ ማስተላለፍ የምፈልገው ለሀድራ ለእሷ ገንዘብ ልከህ አድርሺ ላልካቸው ሰዎች ስላላደረሰች ስጭልኝ ላልካቸው ሰዎች ስላልሰጠች ብለህ እሷ እንደዚህ አይነት መጥፎ ነገር መጥፎ ድርጊት ስላላደረገች ብለህ ማገዝ የምትችለውን ሰው ማገዝ እንዳታቋርጥ ስል መልእክት ያላልፋለሁ። ምክንያቱም አንተ የምታደርገው ስራ ከፈጣሪ ጋር ያገናኛል፣ ፈጣሪ ይከፍልሃል። በዚሁ ቀጥልበት። የሞራል ግሽፈት ደርሶብህ ግን ከዚህ በኋላ ሰውን አላግዝም አልረዳም ብለህ የምታግዘውንና ሳፖርት የምታደርገውን ሰው እንዳታቆም ስል እለምናለሁ። መልእክቴን ካየው እንግዲህ ባላችሁ በሰላማችሁ ይብዛ ውድ ቤተሰቦች።